እሺ በጣም ነው ማመሰግነው አባታችን ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል እስቲ ሰሞኑን እርሶ ላይ በሰፊው ቅሬታ እየቀረበ ነው ተቃውሞ እየመጣ ነው እኛም አንዳንድ ነገሮች ግልጽ ስላልሆነልን ውይይት ስናደርግበት ቆይተናል ላሊበላ የነበረው መድረክ ባጭሩ ይነግሩናል እርሶ የተሳተፉበትን ያው ከስብሰባችን በፊት የነበረውን ታውቀዋል ለስብሰባችን በሰባት አርብ ነው እና ከዛ በፊት በቅርሱ ዙሪያ በሚኖሩ ኗሪዎች የነበረው ነገር ሁላችንንም ሲያሳስበንም ሲያስጨንቀንም የነበረ ነው አሁን የተወሰነ መረጋጋት ሲገኝ ያው ፍጹም መረጋጋት ባይሆንም መሄድን መረጥኩኝ እንደምታውቀው እንደ አስተዳዳሪም አልነበረውም መምህር አባ ጽጌ ስላሴ በህመም ምክንያት አሜሪካ ስለሆኑ ያሉት ያው ሌላም ሰው መወከል ነበረብኝ የሚሄድ ማረጋጋት ስለነበረብኝ ይህን ሳስብ አጋጣሚ ደግሞ መንግስታዊ ስብሰባም የፖለቲካ አመራሮችም የጸጥታ አመራሮችም ህዝቡን ሰብስበው ማነጋገር የሚችሉበት አጋጣሚ እንዳለም ሰማሁኝ ያው ጥሩ ተገጣጠመልኝ በዚህ መልኩ ፕሮግራሙ አርብ ከመጀመሩ በፊት እኔ ሐሙስ ከሰዓት ከደብሩ ካህናት በእድሜም በሐሳብም በሰል ያሉትን እንዲሁ ወጣቶችም ጥሩ አገልጋይ የሚባሉትን እነሱንም በማሰባሰብ የነበረው ነገር ምን ይመስላል ያው በስልክ በየቀኑ እከታተላለሁኝ እንደው ከዛ ባለፈ የሆነው ነገር ምንድን ነው በአካል እስኪ አግኝቻችሁ ግለጹልኝ ብዬ ያው የቻሉትን የተረዱትን ያህል አስረድተውኝ አርብ ስብሰባው ላይ የተገኘውኝ ከተማውን እንዴት እናረጋጋው ቅርሱ እንዴት ይጠበቅ በቱሪስት ተንጠልጥሎ የሚኖር ማህበረሰብ እንዴት ሆኖ ዳቦ ይቅመስ የሚል ነው አጠቃላይ የውይይቱ ጭብጥ ሐሳብ በዚህ መሰረት ያው ከህዝቡ መነሳት ያለበት ነገር ተነሳ ከቅርሱም ጋር ተያይዞ ያለው ነገር ተነሳ በዛ ቆይታ የተፈጸመው የሰው ህይወት መጥፋት ምን ይመስል እንደነበረ ተነሳ ከቤተ መቅደስ የተጠለሉ የፖሊስ አባላት የሚኒሻ አባላት እንደሰማችሁት ተገድለዋል ከተማው ላይ ቤት ንብረት ተዘርፈዋል ንጹሃን እንደው በጦርነቱ ያልተቀላቀሉ ሰዎች ሙተዋል የሚል በተወሰነ መልኩ እኔም መረጃው ነበረኝ ያው ህዝቡ ብዙ ደፈር ብሎ ባያነሳውም እኔም ቀድሞም ጥቆማው ስለነበረኝ እንደ ነጥብ ይዤ አንስቼ ማብራራት ችያለሁ እንደው በዋናነት የነገሩ መንስኤ ምንድን ነው የሚለውን ለማሳየትም እንደው ይሄ ፋኖ የሚለው ቡድን ለመዝረፍ ለመቀማት ተደራጅቶ እንዳልሆነ እንዲህ ለመሆኑ ምክንያት ያለው መሆኑ ከሃይማኖት አንጻርም እንዲሁ እንግዲህ ባይባልም ከብሔር አንጻርም ያው እንግዲህ የዘመኑ ኮድ ስለሆነ ማንሳት ስላለብኝ ነው በዚህ የተነሳ ሆድ ብሶት ነው ጫካ የገባው በረሃ የገባው ይሄ መሳት የለበትም የሚለውን ማንሳት በሌላ መልኩ ከእምነት ጋር ተያይዞ ቤተ ክርስቲያን እንዳወጀች ውስጥ ለውስጥ ይህን ስራ እየሰራች ነው የሚል በመንግስት በኩል በጸጥታው አካላትም በኩል በዛን ቀን ብቻ ሳይሆን ብዙ ጊዜ ይነሳል እውነት ነው በሃይማኖት አልተጎዳንም ማለት አይደለም ይሄ ሆኗል ይሄ አያነሳሳም ማለት አንችልም ሆኖም ግን ቤተ ክርስቲያኗ በምትፈታበት መንገድ ፈታለች በዲፕሎማሲ መንገድ ቀጣይም የጎደላትን ነገር በዚህ መልኩ ነው የምትፈታው ዝመቱልኝ ውጡልኝ ተዋጉልኝ አላለችም ይሄ በደንብ ሊታወቅ ይገባል ይሄ መቀስቀሻ መቆስቆሻም ሊሆን አይገባም በተለይ ከዚህ ጋር ተያይዞ ብዙ ንጹሃን ገበሬዎች በጦርነቱ እንደተሳተፉ ስብሰባው ላይ ተነስቶ ነበረ ያው የሃይማኖት ጉዳይ ነው ተነሱ የሚል አዋጅ ታውጆ በዚህ ቀበሌ ሰው ገበሬው መጥቶ ተወርቷል የሚልም ተነስቶ ስለነበረ ይሄ ከቤተ ክርስቲያኗ ጋር እንዳያያዝ ማጥራት ነበረብኝና ይሄን ለማጥራት ሞክሬያለሁ ካህኑ ጠቁሞ ነው ፖሊሶች ሚኒሻዎች ከቤተ ክርስቲያን ተወስዶ የተገደሉት የሚል አላስፈላጊ ወሬም ነበረ ይሄም አለመሆኑን አጣርቻለሁ ስብሰባውም ላይ ሰውየው በጣም የነበሩት የቤተ አባ ሊባኖስ ካህን የሚችሉትን ሁሉ ማድረጋቸውን በተለይ ለሶስት
ሴት ፖሊስ አባላት ቀሚስ አምጥተው አልብሰው ለወንዶቹ ምን ላድርግ ሲሉ እግር በእግር ልጆች ደርሰውባቸው እጃቸው ሊነጥቁ ሲልም አትወስዱም ብለው በጣም ብዙ ትግል ማድረጋቸውን አንነካቸውም ግድ የለውም ምርኮኛ አድርገን እንወስዳቸው ሲሏቸውም ገዝተው አመለው መላካቸውን ይሄ ለምን አይነገርላትም ለቤተክርስቲያኑ የሚለውን ማንሳት እና እኒህንና እኒህን የመሰሉ ነገሮችን አንስተን ልጆቻችን ቤተክርስቲያን ውስጥ የተጠለሉ ሰዎችን ወስደው መረሸናቸው ሃይማኖቱን ያስደፍራል ቅዱስ ላሊበላን ያስደፍራል በጣም የተሳሳተ ነው ወንድሞቻቸው ናቸው የዛው አካባቢ ነዋሪዎች ናቸው ፖሊሶችም ይሄ ብቻ ሳይሆን አጠቃላይ ሰው በመሆኑ ምርኮኛ ከሆነ በኋላ አይመጣም ብዬ ያጼ ምኒልክንም ደግነት ለማሳየት ሞክር ያለው ከዛ ይሄንን መጥፎ ስራ መሆኑን ካሳየው ካወገዝኩም በኋላ በሚሊታሪው በኩል መቼም የተጨበጠ ነገር ባላገኝም ለምሳሌ ይሄ ህዝብ ፋኖ ከወጣ በኋላ መከላከያ ከገባ በኋላ የሱቅ ንብረቱ ተጭኖ ተወስዶበታል ህዝቡ አሁን ባያነሳውም በሰፊው እኔ ትናንትና በፈጠርኩት በቤተክርስቲያኗ መድረክ ሰምቻለሁ እኔ እንድናገረው ብሎ ምን ሆነ ዝም ያለው ምን ማለት ነው ይሄ ማን ወሰደው ፋኖ ከወጣ መከላከያ ከገባ ከዛ በኋላ ማን መጣ ይሄ ሊጣራ ሊፈተሽ ይገባል እንዲሁም ፋኖን መግባችኋል ወይም ለፋኖ እንጀራ ሰጣችኋል በሚል የተመቱ አባትና ልጅ መኖራቸው ተነግሮኛል በእርግጠኝነት እኔ በአይኔ ባላይ ሰዎች ነግረውኛል ሌላም ልጅ ፖሊስ ወንድሙ የት ሆነ ይሆን ምን ሆነ ይሆን እያለ ሲደውል በመሰማቱ እንደተገደለ ሰምቻለሁ ይሄ ምን ማለት ነው ይሄ አጠቃላይ መከላከያን የሚወክል ባይሆንም በመከላከያ ውስጥ ያሉ ልጆች ይሄን አድርገዋል እየተባለ ነው ይሄ ልክ ቤተ መቅደስ ልጆች አውጥተው የገደሉበትን ድርጊት እንዳወገዝ ይሄ ፈጽሞ የተወገዘ ነው አወግዘዋለሁ የሚል በተቻለ መጠን እዛው አውዱ ላይ ሳልወጣ ብዙም የሚነሱ ነገሮች ቢኖሩም ግን ከስብሰባው ከተነሱት በዋዜማውም ከተሰጡ መረጃዎች በመነሳት ይሄን ማሳየት ችያለሁ መሳይ አባታችን በጣም ነው ማመሰግነው እኛም ተከታትለናል የውይይቱን እንግዲህ የቀረበልን ነው በቀረበልን መጠን ነው ያዳመጥነው ምናልባት ያው የአማራ ማስ ሚዲያ ስለሆነ ያቀረበው ለፖለቲካ እንዲመቸው የቆረጣቸው ነገሮች ካለም ሆን ተብሎ ሌላ አውድ እንዲዛድርጎ ቅርቦም ከሆነ እንግዲህ በቀረበልን መጠን የተረዳነውን ይዘን ነው ከእርሶ ጋር የምንነጋገረው እንደው አባታችን ግን አማራ ክልል ያለውን ችግር በደንብ ተረድተውታል እውነት የአማራ ህዝብ በዚህ ደረጃ ከዚህም ከዛም ተነስቶ ጻና ዋቂው ሳይል ለሉናዬ ለመኖር ልኑርበት ብሎ የጀመረውን የሉና ትግል እንደው በደንብ ተረድተውታል መረጃው አለዎት በቅርበት ከኛ በለጠኛ በአርማዶ ነን እርሶ እዛ በአካል አሉ እንደው በደንብ አውቀውታል የአማራ ህዝብ ያደረገ ያለውን እንግዲህ የአረዳድ ደረጃችን ይለይ ይሆናል መሳይ ተረድቻለሁ ብዬ አስባለሁ እውነት ነው ህዝቡ ደጋግሜ እንደተናገርኩት መሮታል ጫካ የገቡት ልጆችም ሌላ አላማ የላቸውም እንደ ዜጋ መኖር እንደ ሰው መብላት መጠጣት መኖር አልቻለም ህዝባችን ወገናችን ተጎድቷል ይሄ በየትኛውም አጋጣሚ በየትኛውም ስብሰባ አነሳለሁ ግን እንግዲህ የኔ አረዳድ የኔ ስልት ስተት ከሆነ የግሌ ነው መሳይ ግን በእንዲህ አይነት መልኩ አይፈታም ይሄ ችግር ምክንያቴ ንጹሃን ገበሬዎች እያለቁብን ነው እያለቁ ነው በብዛት አጠቃላይ የስራ እንቅስቃሴ የሚባል ቁሟል እርቦናል በጣም መሳይ በየቀኑ በረሃብ የሚያልቀው ሰው ቁጥሩ ቀላል አይደለም መታከም ያጥቶ የሚሞተው ሰው በጣም ቀላል አይደለም ይሄ ትግል ይሄን ሁሉ መዘዝ እያመጣብን ነው ወንድሞቻችን በሰላማዊ መንገድ በውይይት ፍቱት መንግስትም ዝቅ ብሎ ያወያይ የሚቀንስበት ነገር የለም አባታችን ጥያቄው እዚህ ጋር ነው እንግዲህ አሁን ወደዚህ ችግር ማን ነው ጎትቶ ያስገባው ህዝቡን ማሞከረ ረጅም ጊዜ ጠየቀ በሰልፍ ወለጋ ወገኖቹ ሲገደሉ እዚህም እዚያም እንደው ያስታውሳሉ ወላሂ ከዚህ በኋላ አማራ አልሆንም ብላ የተገደለች ወለጋ ላይ ያለች ያስታውሳሉ ብዙ ነገር ችሏል ብዙ ነገር ተሸከመ አሁን በራፉ ድረስ ጦር ሰብቆ የመጣው መንግስት ነው መንግስትን በዚህ አሁን በተናገሩት መጠን እረፍ ብለዋል ወይ
ማለትም እስካሁን እንደው ሌላው ይቅር የቤተ ክርስቲያኑቱንም በደል እናንሳው በደብረ ኤልያስ የደረሰውን 500 መነኮሳትን የተገደሉት በቅርቡ አዴት አከባቢ ወደ 16 የሰንበት ተማሪዎች ተገድለዋል ቤተ ክርስቲያኑቱ እስካሁን ድምጽ አላሰማችም ምናልባት እርሶም ድምጽ አሰምተው ከሆነ አልሰማውም እንደዚህ አይነት ከፍተኛ በደል መንግስታዊ ጥቃት ነው ይሄንን ሲገልጽሎት ገለልተኛ የሆነው የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሰሞኑን በድሮን የሚጨፈጨፉ የአማራ ተወላጆችን በተመለከተ መግለጫ አውጥቷል መንግስትን እረፍ ነው በግልጽ ቃል በቃል የተከሰው እንደዚህ የተባለ ባለበት ሰዓት የርሶ በእንደዚህ አይነት መልኩ መልእክት ይዞ መምጣት ኡነቱን ያሳያል ብለው ያምናሉ ትክክለኛው መሬት ላይ ያለውን ነገር ይገልጻል ብለው ያምናሉ እኔ አመኘበት ነው መሳይ ይሄ እምነት የግሌ ይሆናል አመኘበት ነው እውነት ነው እንደሌሎቹ አይጉረ ስብከት ማውራት አልችልም መሳይ መቼም ስለ ሰሜን ወሎ በጦርነቱ የደረሰውን የሲኖዶሱ አባላት አፋቸው ሞልተው መናገር የሚያስችል ሪፖርት አቅርቤያለሁ ባሳለፍናቸው የጦርነት ጊዜያት ስለ ሰውም ስለ ንብረትም ስለ አብያተ ክርስቲያናትም መፍረስ በሌሎች አይጉረ ስብከትም እኔ መናገር የምችለው ጥርት ያለ መረጃ እጄ ላይ ሲኖር ነው ወይም እንደው እንደ መረጃ ምንጭ የምጠቅሰው አካል ሲኖረኝ ነው ከዚህ አኳያ ዘፈሬ በሌሎች አይጉረ ስብከት ላይ በተፈጸሙት ነገሮች ላይ አልተናገርኩም እውነት ነው አልሰማህም እኔም አልተናገርኩም በሀገረ ስብከቴ በሚሆነውና እንዳጠቃላይ ግን የዚህ ችግር መንስኤ መንግስት ነው ብዬ እናገራለሁ። በተረዳሁበት ልክ በየትኛውም አጋጣሚ ምናልባት ላይደርስ ይችላል መረጃው። ይህ ህዝብ በሰውነቱ መኖር አልቻለም። ተጠቅቷል፣ ተገሏል፣ ተፈናቅሏል። ከሀገሪቷ ርዕሰ መዲና ወይም ከተማ የፌደራል ከተማ ገብቶ መውጣት አልቻለም ይሄ ህዝብ አልቻለም ይታገታል ይሄን ያህል ብር ክፈል ይባላል ሳይከፈል የቀረ በዛው ይቀራል ከፍሎም የሚቀራል ይሄ ምን ማለት ነው ይሄ አስመርሮት ጫካ የገባ ነው የመረረው ድሃ ይገባል ከዋ ብያለው ደጋግም የመረረው ድሃ ይገባል ከዋ አሁን ይሄ ወጣት ይሄ ህዝብ መሮት እንጂ ጠግቦ አይደለም ይወጣ ይሄ በይፋ በአደባባይ እናገራለሁ በየትኛውም ስብሰባ እናገራለሁ ግን አሁንም የኔ ነው መሳይ እንደው ጥፋት አይሆንብኝና ባሳለፍናቸው የጦርነት ጊዜያት በውጭ ያሉ ወገኖችም በውስጥ ያሉ የሃይማኖት መሪዎችም ባለስልጣናትም ተነስ ዝመት ልትጎረር ነው ችግር መጥቶብሃል በሃይማኖትህ በሰብና ተብሎ ያን ትውልድ አነሳሱት ይገባሃል በሚሊየን የሚቆጠር ትውልድ አልቋል በዛን ጊዜ ተው ያላባት የለም ይሄ ነገር አያስኬደንም በውይይት እንፍታው ያለ መሪ የለም ሂዶ የመጨረሻ ግን ነገሮቹ የተቋጩት በውይይት ነው እኔ ደግሞ ሰው ካለቀ በኋላ ውይይት አይጠቅመንም ጦርነቱ ይቁም ትግሉ ይቁምና የሐሳብ ትግል ይደረግ አካላዊ ትግል ይቁም በመጠቃቃት ሰላም አናመጣም ብዬ ሁልጊዜ እናገራለሁ አሁንም እኔ የማምነው ይህንን ነው መሰለኝ እንግዲህ በላሊበላው መድረክ ላይ አባታችን ከመከላከያ ሰራዊት ይልቅ ፋኖን የመውቀስ ነገር ነው እንግዲህ የተረዳ ነው ከእርሶ ንግግር አንደኛ መከላከያን አትንኩት መከላከያን የሚጠላ ሀገር የሚጠላ ነው አይነት መልእክት ያለው ነገር ነው ያነሱት እውነት መከላከያ የሚባለው ሀገር የሚወድ ነው እርሶ ባሉበት ከተማ የእርሶ ደብር ባለበት በወልዲያ ከተማ ከሆስፒታል አውጥቶ አንድ ቁስለኛ የፋኖ ታጋይን በመኪና ጨፍልቆ የገደለበት ታሪክ በእርሶ ከተማ የተፈጠረ ነው ምናልባት ወላጆቹም እዛ ስላለ መረጃው ከሌሎት አርጣርተው ሊረዱት ይችላሉ ከየሆስፒታሉ እያወጣ የሚገድል ቆዳ እየገፈፈ የሚገድል ሴቶችን የሚደፍር እንዲህ አይነት መከላከያ ነው እርሶ እውነት ጥብቅና ቆመው አትንኩት የሚሉት ኢትዮጵያዊ መከላከያ ቢሆን ኖሮ ድንበር ክፍት ሆኖ እንዴት አማራ ክልል በሙሉ ገብቶ በአሁን ሰዓት ጋምቤላ ክልል ክፍት ነው ሶማሌ ክልል ክፍት ነው በደቡብም እንደዚሁ ክፍት ነው በሙሉ አማራ ክልል የሚገኝ መከላከያ ሰራዊት ነው ግድ የለም እርሶ ያሉት አማራጭ በጣም ለሀገር የሚጠቅም ነው እንወያይ ሀገርን ይታደጋል ያድናል ጠቅላይ ሚኒስትሩ ጨምሮ አብዛኛው የመከላከያ አዛዦች በእንደዚህ አይነት በእብሪት የገቡበትን ጦርነት እርቅ ሲባሉ የለም ብለው ይህንን ጦር ያዘመቱ ሰዎች እንዴት ነው ተለይቶ መከላከያ የሚመሰገንበትና ፋኖ የሚወቀስበት በዚህም ይመስለኛል ብዙ ተቃውሞ እርሶ ላይ የመጣውና ይህን እንዴት ይገልጹታል ምናልባት በተለየ ሁኔታ ተረድተኖት ከሆነ እድሉን እሰጥዎታለሁ አባታችን ምናልባት አሁን እንደ ተቋም የምናገረውና በግል ደረጃ የሚፈጸመውን ስህተት ለይታችሁን ልኝ እንድትረዱልኝ ይፈልጋል እንደ አጠቃላይ እንደ መከላከያ በጀምላ ክፉ ነው ብዬ ለመውሰድም ለመናገርም አልችልም መሳይ ምክንያቱም እነዛ በዛ አስቸጋሪ ሰዓት
ከፋኖም ጋር ከልዩ ኃይሉ ጋር የረዱን ያገለገሉን የወጡ የወረዱ ሰዎች አሁንም አሉ። ይጨነቃሉ። በየት እንፍታው እንዴት እንፍታው ይላሉ። እነሱ እንደ ጸጥታ አካላት እንደ ፖለቲካ አድርጉ የተባሉትን አድርገዋል። ግን በፖለቲካዊ ትግል እንዲፈታላቸው ሁልጊዜ እነሱም ፍላጎትም ምኞትም እንደሆነ በተለያዩ መድረኮች ከነሱ ሰማለሁ። አሁን እንኳን ባሳለፍናቸው አሁን ላለበላም ይመዳጅ አካባቢ የሚባል አለ። በተፈጠረው ችግር ሰው ወጥቶ ሲሄድ የገበሬዎቹን ቤት ከብቶችን ፈተው እንደገና ማታ አስገብተው ሲጠብቁ የነበሩት እነሱ ናቸው። በግል ደረጃ የሃይማኖት ስራ ይሁን የዘር ስራ ይሁን የሚሰሩ አሉ። እና እኔ እንደ ተቋም ይሄ ተቋም ይጥፋ ይሄ ኃይል ይጥፋ ብዬ ለመደምደም አልደፈርም። መሳይ ይጠበቅ፣ ጉድለቱ በውስጡ ያለው ስህተት ይታረም፣ ይሄ ታርሞ ከወንድሙ ጋር ምክክር ያድርግ። መንግስት አያሳጅ አያባላ፣ ፖለቲካው ያበላሸውን ፋኖ መከላከያ አይጎዳበት አይተላለቅበት፣ ንጹህ ገበሬ አይሞትበት ነው የኔ አቋም። በቀደምም ቢሆን ፋኖን በተለየ መልኩ አልወቀስኩም። ምናልባት ከዛ በፊት ያሉንም ቪዲዮዎች ልታያቸው ትችላለህ። እልካለሁ። 4 ኪሎ ላይ ሆናችሁ ዘራፊ ማጣጭ ቡድን አትበሉት ይሄን ኃይል። እውነት ፋኖ ቀማኛ ቢሆን ዘራፊ ቢሆን ባንኮቻችን በእጁ ስንት ጊዜ ገብተዋል? ትልቅ መንግስታዊም ያልሆኑ ተቋማት በእጁ ላይ ከገቡ ስንት ጊዜ አይተናል? ዘራፊ አይደለም ተው እላለሁ። በቀደም ትኩረት ያደረግኩት ወቀሳ ያደረግኩት በኔ ቦታ ሆነ አስበው፣ ቅዱስ ላሊበላ ነው። ላሊበላ ቤተክርስቲያን ነው ወጥቶ አውጥቶ የወሰደው። ይሄ የሁሉም ልጆቻችን አቋም ላይሆን ይችላል። ይሄን ነገር እዛ የፈጸመው ይህ ኃይል ነው፣ ልጆቻችን ናቸው። ይሄን በጥብቅ ማውገዝ አለብኝ። ሃይማኖቴ ተደፍሯል ብዬ ነው የማምነው። ልጆቼ አውቀውት የሚሆን ሳያውቅ ቤተክርስቲያንን ደፍረዋታል፣ ቅዱስ ላሊበላን ደፍረዋታል። ደፍረው ለደፋሪ ሰጥተውታል። ይሄን ዛሬ ካላወገዝኩ ነገ መከላከያ በሀገረ ስብከቴ ቤተክርስቲያን ገብቶ ለሚፈጽመው ስህተት የመቃወም አቅም ያሳጣኛል። እና በተለየ መልኩ ታኖን ወቅሼ ከሆነ በዛ መድረክ ላይ እንኳ በዚህ ስሌትና ሂሳብ ነው አቶ መሳይ። እዛ ውጭ ግን ይሄ ልጆቼ ናቸው ወንድሞቼ ናቸው። እንግዲህ እንደ ስጋ ቤተሰብ ይሁሉ እኮ አለ እዚህ አላማ ውስጥ። ግን ይሄ ለእኔ የሞተ ነው። ይህ ሃይማኖት ቤተሰቤ ሰው በመሆን ወገኔ የሆነው ሁሉ ገብቶበታል። ይህም በተለየ መልኩ ስሎ ለማሳየት የተናገርኩት ነገር የለም። በደንብ እዩት፣ ውይይቱን በደንብ እዩት። ይሄ ነው እንደው በእኔ በኩል ያለኝ። አባታችን እንግዲህ ያላስረዳው ነገር ካለ እንግዲህ የቅዱስ ላሊበላ አስተዳዳሪ ቆሞስ አባ ጽጌ ስላሴ እዚህ አሜሪካ እንደሚገኙ ገልጸዋል። አሁን እርሶ ከተናገሩ በኋላ በዛ መድረክ ላይ ለአንድ ሚዲያ መግለጫ ሰጥተዋል። በመግለጫው ላይ እርሶ ከተናገሩት በተቃራኒ የሚመስል ነገር ነው ያነሱት። እዛ ደብር ላይ እዛ ቅዱስ ቦታ ላይ ምንድን ነው የተፈጠረው የሚለውን ማን ነው ጥፋተኛ የሚለውን እነማን ምን አደረጉ የሚለውን በዝርዝር ያስረዱበት ነው። እዛ መድረክ ላይም ሰምተው ሊሆን ይችላል። እንግዲህ ፋኖን በተመለከተ መከላከያ ሰራዊትን በተመለከተ ትልልቅ መሳሪያ ያለው ቤተክርስቲያኒቱን እነዛን ቅርሶች ሊያወድም የሚችል ወይም ደግሞ በድምጽ ብቻ ሊሰነጥቅ የሚችል የመሳሪያ አቅም ያለው መንግስት እንደሆነ በዛ ተጠያቂ በአንድም ይሁን በሌላ መንግስት ሊሆን እንደሚችል ነው አብዝተው ወደ መንግስት ኃላፊነቱን ሰጥተው መግለጫ የሰጡት። በወቅቱ እርሶ መድረክ ላይ ግን ጥፋቱንም ይሁን ሌላውንም ወቀሳውንም እዛው አጠገቦ ጀነራሉ አሉ እሳቸው ሁሉን ነገር ወደ ፋኖ ወደ ሌላኛው ኃይል ሲደፈድፉ ምናልባት እዛ መድረክ ላይ ተናግረው ለእኛ ካልቀረበ አላቅም፣ ግን በዛ መጠን ነው ሰው መረጃ እየደረሰው ያለው። አባታችንም ቆሞስ አባ ጽጌ የገለጹትም በዛ መልኩ ነው። እንደው ይህንን በድፍረት ለመናገር የሚያስችል እዛ መድረክ ላይ አልቻሉም ወይ ወይስ ምንድን ነው የተፈጠረው? እዛው ጀነራሉን መውቀስ እዛው የመንግስት አካላትን መውቀስ አልነበረቦትም ወይ የሚል ነገር ይነሳልና ከዚህ አንጻር ምን ማለት ይችላሉ? በመጀመሪያ ደረጃ ቅርሱ አካባቢ ጦርነት እንዳይፈጠር ያው ከሰኔ ጀምሮ ብዙ ጥረት አድርገናል። እዛ አካባቢ ላይ እንደው በህዋትም ጊዜ ጦርነት አልተካሄደም። እዚህ እንደው ከሰኔ ጀምሮ የእኛ የፋኖ አባላት እንግዲህ የእኛ ስል ክልሉ እዚያ አካባቢው ላይ ስላለው የአካባቢው ልጆች ስለሆኑ እንዲህም ብለው እንጂ የሀገር ልጆች ናቸው። እና እነሱ ሲከትሙ ልጆቻችን እባካችሁ ለመጠቃት ምክንያት ይሆነናል፣ ቅዱስ ላሊበላ ላይ አትከትሙ፣ ውጡ እባካችሁ፣ እናንተን ፈልጎ ሌላ ኃይል ቢያጠቃ
የሆነ ነገር ቢወረውር ቅርሱ ይጓዳል የቅርሱ ጠባቂዎች አብረው ይጓዳሉ አፍም እናጣለን ባካችሁ ዛሬ እናንተ ገለል ካላችሁ ነገሱ ቤቱ ቢቀመጥ በከልከላ አንችልም ብየ በቀጥታም ባይሆን በተዘዋዋሪ በመዋቅራችን ይሄ ነገር እንዲነገራቸው አድርጊያለሁ አልተሳካልንም ያው በኃይል በግጭት ነው እንግዲህ የተለያየት እንደምታውቀው ከዛ በኋላ ልጆቹ እንዳይሰፍሩበት ይል በዙሪያው ከተማል ትልልቅ መሳሪያዎች እንዳይቀመጥ ታች ሲመኑ የሚባል ቦታ አለ እዛ ላይ ወርዶ እንዲቀመጥ በመዋቅራቸው ጠይቄ ሲመኑ የሚባል ቦታ ላይ ነው እንግዲህ ትልቁ ከባድ መሳሪያ የተቀመጠው ይሄ በተተኮሰ ጊዜ ግን አፎቱ ወደ ደጋው በሚሆን ጊዜ ድምጹ ንዝረት አለው ይሄ አይደረግ ብዬ በሚዲያ ተናግር ያለው በቀደም ደግሞ በተሰበሰብንበት ጊዜ እንግዲህ እዛ ላይ የተቀመጡት ሰዎች ናቸው ያይነ ምስክሮቻችን ስለ ድምጹ ተናግር ያለው እዚህ ላይ ተቀምጧል እዚህ ላይ ተቀምጦ ነው የተተኮሰው የሚለውን አንድም ተሰብሳቢ አልተናገረም እነሱም የሚሉት ያው ሲመኑ ላይ ነው ያለው እዚህ ከተማው ላይ እንግዲህ በደረጃ የሚጠሯቸው መኪናዎች አሉ የፒካፕ ላይ ሆነው የሚተኮሱ እነሱን ነው የተኮሰው ድምጻቸው አለ እንጂ ንዝረታቸው በጣም ቀላል የሆነ ነው ይሄም ደግሞ ምን እናድርግ እንደ ቅርስ እንደ ከተማ ጠብቁ ተብለናል ልጆቹ መጡብን ይሄን መጠቀም ይችላል ቅርሱ ላይ እንዳያርፍ እንት መሳሪያ እንዳይተኮስ እንዳይቀመጥ ማድረገናል የሚል ሐሳብ ነው የሰጡት እንግዲህ መቼም ወጣ ብሎ መናገርና እዛ አካባቢ ላይ ፊት ለፊት ስንናገር በተጨበጨ መረጃ ነው እንግዲህ የምንነጋገረው እንዲህ ስለሆነ እዚህ ላይ አልተነጋገርንም ግን መጠነኛ መሳሪያም ቢሆን እዛው ሰባት ወራ ላይ ተቀምጧል ይሄ ይወረድልን የጦር ህግ ምን ይላል አዲስ መመሪያ መቼም አዲስ ህግ ማይወጣም ይሄ መካነ ቅርስ ነው ቅዱስ የተለየ ስፍራ ነው እዚህ ላይ ለመቀመጥ ህጋችሁ ምን ይላል ዓለም አቀፍ የጦር ህግ አገር አቀፍ የጦር ህግ አለና በዚያ መሰረት እዚህ አካባቢ ትቀመጣላችሁ የሚል ህግ ይኖራል ብያላስብም ከዚህ ልትወጡልን ይገባል ብያለሁ እዛ ላይ የተቀመጠ ከባድ መሳሪያ ስለሌለ በሰዓቱ ከተሰብሳቢውም ከዛ ኗሪም ህዝብ ስላልተነሳ ማንሳት አልቻልኩም መሳይ እንግዲህ እኔ ስናገር እዛው የሚመልሱ ሰዎች አሉ እዛው የተጨበጠ ነገር መሆን አለበት እና በዚህ የተናገርኩት ነገር የለም ልክ ነው ከስብሰባ በኋላ የቀላል የሚሉት መሳሪያ እንዲወጣ ከደብሩም የተወሰኑ ክፍሎች አሉ እዛው ተራራው ላይ ሰባት ወራ የሚባለው የተጠቀሟቸው ክፍሎች አሉ ልጆቻቸው የመከላከያ ኃይል እነሱም እንዲለቁ ገንዘባቸው የተወረሰባቸው ሰዎች አሉ እናንተ ከገባችሁ ማን ወሰደ ይባላል እናንተ ልጆች ናችሁ ስለዚህ አጣርታችሁ መልሱላችሁ ጦም እያደሩ ነው በዚህ ተግባብተናል ይሄንን ለማጣራት የተያዙ ክፍሎችንም ለመልቀቅ ከተራራው ላይ ያስቀመጡትንም መሳሪያ ያወርዱ በዚህ ተግባብተን ደምድመ ያለው ነገር ይሄ ነው አባታችን ሌላው በዚህ መድረክ ላይ ምናልባት እርሶ በተደጋጋሚ ያው በፊት ከነበረው ቤተክርስቲያኑ በተፈጠረባት ውዝግብ እርሶን ጨምሮ የተወሰኑ አባቶች ሽምግልና ወይም መሃል ገብተው በመጨረሻም የሆነው ሆኗል ያንን የሚቃወሙ ብዙ ትችት እርሶ ላይ ሲቀርብ ነበርና ያ በተወሰነ ደረጃ እሉ ውስጥ ከተዋቸዋል አባታችንን ምክንያቱም አሁን በዚህ መድረክ ላይ ሬሳ ነጋዴ የሚል ብዙ ጊዜ የብልጽግና ሚዲያ ሰራዊቶች የሚናገሩትን የነሱን ቃል ተጠቅመው የሬሳ ነጋዴዎች ከውጪ ብለው የገለጹበት መንገድ እርሶን በሆነ አካል በሆነ ወገን እንዲፈረጁ ያደረጉት ነው አባትነቶን እዛ ላይ አላየንም እዚም ያለው እኮ በርግጥ ብዙ ችግር ያለበት ቢሆንም ለወገኑ ሲል ገንዘቡን ጊዜውን ጉልበቱን ያዋለ ያች ሀገር ነጻውን እኩልነት እንዲኖራት የሚለፋ የሚተጋ ነው እርሶ እንደ አባትነቶ ያንን በገለልተኝነት አላዩም ይልቅስ ያንን የነሱ መንደር ያለውን ወቀሳና ስድብ እርሶም ተጠቀሙት ብለው የሚገልጹ ወገኖች አሉ። ምናልባት ለዚህ ምላሽ ካለዎት። ልክ ነህ ብያለሁኝ። ምናልባት ከፍያ ለማየቴ ስተት ነው የኔ። የሬሳ ነጋዴዎች አሉ ብያለሁኝ። እውነት ነው በእኔ በደረሰው ነገር። ምክንያቱም እኔ የተናገርኩት ሲኖዶስ ላይ ነው የዋልኩት ከአባቶች ጋር ነው። ስተት ቢኖር እዛው ከሲኖዶሱ እኮ እምሰማውን እሰማ ነበረ። ተደውሎም ደግሞ ቢነገረኝ ምን ሆንክ ይሄን አድርገሃል አቋመ ነው ብባልም መልስ ሰጥ ነበረ። በሌለሁበት ከነገሌ ጋር ሄዶ ይሄን አወራ በቱ ይሄን ማብራሪያ ሰጠ ያሉኝ ሰዎች እንደነበሩ ታስታውሳለህ። እኔ እንዲህ አይነቶቹን ያለ መረጃ ያለ ማስረጃ በወንድማቸው ላይ
ሐሰት የሚናገሩትን አገርን ከመጠበቅ ቤተ ክርስቲያንን ከማስቀጠል ጋራ የተያያዘ አላማ ኑሯቸው ነው ይያላምን በእርግጥ ነው በእርግጥ ነው ጊዜያቸውን ጉልበታቸውን ገንዘባቸውን ሙሉ ቀልባቸውን ሰጥተው በሚዲያ ትልቅ ስራ የሚሰሩ ወንድሞቻችን አሉ እህቶቻችን አሉ እነሱን አላርኩም እነሱ የሬሳ ነጋዴዎችም አይደሉም በሐሰት በትርክት ግን እንዲህ ስለሚያጠፉ አሉና እኔ እነሱን ታሳቢ ያደረገ ንግግር ነው የተናገርኩት ለገሌም አላልኩኝም በእርግጥስ የለም ወይ መሳይ እውነት አለኮ ለሀገር የምትጨነቁት ኖር ይሆናል እኔ ያንንም ደግሞ በራስ የመለኪያ እተቻለ መጠን መረጃ ትቆፍራችሁ ትወስዳላችሁ እኔ ለማንኛችሁም ሩቅ አይደለሁም እንደ የተሳሳትኩት እንኳን ነገር ቢኖር ለመረዳት ዝግጁ ነኝ ያላወቅኩት ነገር ከመረጃ ጥረት ተነስቼ የምሰራው ነገር ቢኖር እያወቅኩ ቤተክርስቲያኔን እያወቅኩ ምእመኔን ወይ ምእመናንን አሳልፎ የመስጠት አባዜም የለብኝ በማንም ተጽዕኖ ውስጥ ወድቄ በግድ ተናገር ተብዬ የተናገርኩትም ነገር የለኝም ወደፊትም እናገራለሁ ብያላሰብ መንፈስ ቅዱስ ይጠብቀኝ እና ይሄ ነው ልክ ነው ምናልባት ለሀገርም ይጓጓሉ እንዲሁ ደግሞ ሀገርን ሊያጠፉ ወይም የሰው ስም ሊያጠፉ የሚሹ ሰዎች አሉ ብዬ ለይቼ መናገር ነበረብኝ ይህን ከፍዬ ባለመናገሬ እንደ ስህተት ልቁጠረውና ይቅርታ ልጠይቅበት እውነት እኔም እንደ ልጅነት ነው ያው እርሶ የመንፈስ አባት ኖትና እናንተ የምትሉትን እየተቀበልን የእናንተን መንገድ እየተከተልን መሄዱ ከምንም በላይ የሚያዋጣ የሚያድንም ነው ነገር ግን እናንተ ስትሳሳቱ ደግሞ ይዛችሁ የምትሄዱት ይዛችሁ የምታጠፉት ደግሞ ህዝብ ነውና የእናንተ ስህተት የእኛ ስህተት እኩል ላይታይ ይችላል የእናንተ በጣም በትልቁ የሚታይ ብዙም ወገን የሚከተላችሁ ስለሆነ ነው እንደዚህ አጥብቄ የምጠይቀው አሁን ኢትዮጵያ ታማለች አባታችን እውነት ለመናገር ታማለች እቺ ቤተክርስቲያን ኢትዮጵያ በታመመች ጊዜ የደረሰች ቤተክርስቲያን ናት ኢትዮጵያን ያዳነች ቤተክርስቲያን ናት ዛሬ ቤተክርስቲያኗም ሀገሪቱም ታመዋል እንደው የእምነት አባቶች በዚህ ደረጃ ነው ወይ መንቀሳቀስ ያለባችሁ ሀገር ማዳን እንዲህ ነው ወይ ኢትዮጵያ በአሁን ሰዓት በተለያዩ ዘርፎች የቁልቁለት መንገዷን ጀምራለች ክብሯ የተዋረደበት በተለይ አሁን በስልጣን ላይ ባለው መንግስት ሃይማኖቱም ክብር ሁሉ ነገር ኢትዮጵያ ቁልቁል እየሄደችበት ያለበት ጊዜ ነውና እንደው ምንድነው የሚሉት እንደው እርሶም በግሎ ቤተክርስቲያን ክርስቲያኑትም ሌሎቻችሁም በጋራ የሚጠበቅባችሁን የአባትነታችሁን እያደረጋችሁ ነው እንግዲህ እንደው ህመሟ ልክ አስበናል ተናግረናል ሰርተናል ብዬ አትሞልቼ የምናገርበት ቁመና የለኝም መሳይ ታውቀዋለህ በተቻለ መጠን ግን ቸልተኞችም ዝምተኞችም አይደለንም እንግዲህ እንደ ሲኖዶስ እንመክራለን ለሰላም የሚሆኑ አቅጣጫዎችን እናስቀምጣለን አስቀምጠናለን ያን እንግዲህ የሚቀበል የሚያቀባብል ትውልድም አካልም ሲኖር ነው ያ ያንሰናል እኔ ከዛ በተረፈ ግን አሁን እየሰራው ያለሁት በእኔ ቦታ ሆናችሁ ብታዩልኝም ብታስቡልኝም የምፈልገው እንደ ሀገረ ስብከቴ ማንኛውም መከራ ይምጣ 4 ኪሎ መቀመጥ መሸሽም አልወድም መሀል ውስጥ መግባት እፈልጋለሁ በጎቼ ናቸው እየተዋጉ ያሉት በቃ የክርስቶስ በጎች ናቸው እየተጋጩ ያሉት በዚህ ጊዜ እንደ መንግስትም የመንግስትን የወከሉት አመራሮች በፊት ያሉ ህዝቡ ተበደለ ብለው በገባቸው ልክ እንዲሆኑ ልጆች አሉ በዚህ ሰዓት እኔ መናገር አለብኝ ብዬ የማስበው መንግስት ውርደት አይምሰልህ ውርደህን ልጆች አወያያቸው ጥያቄያቸውን ስማቸው ክብር አይቀንስም አገርን ለመምራት ህዝብን ለማስቀጠል ከተፈለገ ይሄ ቡድን ቀላል የሚባል አይደለም የተጎዳ ነው የመረረው ዝቅ ብሎ ምንድን ነው ያስመረረ ሊለው ይገባል ሊያወያየው ይገባል መልስ ሊሰጠው ይገባል ሰላም በዚህ መልኩ ይመጣል እንዳጠቃላይም ደግሞ ይሄ ህዝብ ያኮረፈበት አለ ምናልባት ሌላም ክልል ይኖራል እኔ አሁን ካለሁበት ክልል አንጻር ይሆናል የምናገረው ሌሎችም ክልሎች ላይ ተበደልን የሚሉ ተጎዳን ተወጋን የሚሉ ሊኖሩ ይችላሉ ለይቶ አጥርቶ ይሄን ህዝብ በዚህ መልኩ በድለነዋል ይቅርታ አድርግልን ወደፊት ይሄን ለማረም ይሄን ስልት ነድፈናል ይሄንም አከናውነናል ከቅዳችን ይሄን ያህል ተራምደናል ብሎ ለህዝብ ይፋ ማድረግ ከመንግስት ይጠበቃል እምናገረውን ነው አሁን እየተናገርኩ ያሉት ከዚህ ቀደም የተናገርኩትን ነው እምነግር ያለው ይሄ ሊሆን ይገባል በእኛም ቢሆን እገሌ ይጠላኛል ብለን እገሌን ደስ ይለዋል አስልተን በሂሳብ ሳይሆን በስልት አባትነታችንን ከህዝቡ መካከል ተገኝተን ተውልንል ይገባል በቃ
እንዶ በዚህ አካሄድ በዚህ አካሄድ ከሄድን በቃ እያለቅን ነው መሰለኝ። ራበኝ ጠማኝ የሚለው የህዝባችን ቁጥር ቀላል እንዳይመስል መታከም ያጣው በየቀኑ የሚያመልጡ ዜጎች ቀላል አይመስሉ። ከአንድ ወረዳ ወደ ሌላ ወረዳ፣ ከአንድ ዞን ወደ ዞን ወደ ሌላ ዞን፣ ከዞን ወደ ክልል ሂዶ የሚታከም ህዝብ የለንም። አሁን አማራ ክልል እናቶች በወሊድ እየሞቱ ነው። ቀላል ቀላል አይደለም፣ ቢታሰብ ቢቆጠር። እኔ በዚህ ጊዜ አባት ዝም ብሎ ይህን ብናገር ገሌ ይጠላኛል፣ ይህን ብልገር ደስ ይለዋል ብሎ በሂሳብ የሚናገር ከሆነ ቤተክርስቲያንን አናሻገርም። ባመንበት አገርን ያስቀጥላል ባልነው ነገር ሚዛናዊነትን ጠብቀን ልንናገር ይገባል፣ ልንገስጽ ይገባል ነው የምለው። ይህን እያደረግኩ ነው። በዚህ ቅር የሚለው ነገር ካለ ሌላ ተልእኮ የለኝም። ቤተክርስቲያኔን የማትረፍ ጉዳይ ነው። አገሬን ወገኔን ህዝቤን የማትረፍ ጉዳይ ነው የምናገረውም እየሰራው ያለሁትም። ሩቅ ቦታ ሁኝ አይደለም ይህንን ብለው እርቄ በወንጭፍ አይደለም እየወረወርኩ ያለሁት ቃላትን እዛው ከማየው ተነስቼ ነው። እና ይህ አካሄድ አባልቶ ይጨርሰናል። የመጨረሻ ሰዓት ደግሞ ምናልባት አመራሮቻችን ሲደክማቸው ድርድር ይሉ ይሆናል፣ ውይይት ይሉ ይሆናል። ምን ነው የሚሞትልን የሰው ቁጥር ገና አልሞላም ወይ? እቅድ አለ ወይ? ብዙ ህዝብ ይህን ያህል ህዝብ እንዲያልቅ ተብሎ የሚል ጥያቄ አለ በመንግስት ላይ ደጋግም የማነሳው። ስለዚህ ሌላ አካባቢ ላይ ያየነው ነገር እዚህ ክልል ላይ መደገም የለበትም፣ ያ ሊያስተምረን ይገባል ብለን ልንወቅስ ይገባል፣ ልናስተምር ይገባል እንደ ሃይማኖት መሪዎች ብዬ አስባለሁ። እንደ ሀገረ ስብከት እየሞከርን ነው። ሌሎችም አባቶች በየሀገረ ስብከታቸው የሚያደርጉት ጥረት ተሳተፉ እንዳለ በማመን የራሴን በዚህ በኩል እየሄድኩ ነው። ግን ይሄ 100% የአባትነት ግዴታዬን ተወጥቻለሁ የሚያስብል አይደለም። ገና ብዙ ይጠበቅብኛል። የሁላችሁም ጸሎት ይርዳኝ። እጥራለሁኝ፣ እሰራለሁ። እግዚአብሔር መንፈስ ቅዱስ ከኔ ጋር ይሁን፣ ይምራኝ ይላል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል ጊዜ ሰጥተው ማብራሪያና ለአንዳንድ ጥያቄዎቻችን ምላሽ በመስጠቶ እግዜር ያክብርልኝ፣ እድሜ ይስጥልን፣ አመሰግናለሁ። እኔም መሳይ ቃላት የለኝም፣ እጅግ አመሰግናለሁ። አኩረፈ ሳትጠፋ እንዲሁ ደፍረህ፣ ምንም ድፍረትም አይደለም በመሰረቱ ስለጠየከኝ አመሰግናለሁ። በተቻለ መጠን ግን አንተም ይህን ፕሮግራም የሚከታተሉን የአማርኛ ቃላት እንደሰነጠቁት ነው እና እንዲያው ነገር ሳይሰነጥቁ ፍላጎቴን ይረዱት። ሚዛናዊነትን ጠብቄ እውነትን ተናግሬ ትኩሳትን አብርጄ ሀገርን የማሻገር አላማ ነው ያለኝ። ሌላ እንደሌለ ሊረዱልኝ ይገባል፣ ልትረዱኝ ይገባል እላለሁ። አመሰግናለሁ። እሺ አባታችን፣ እግዚአብሔር ይስጥልኝ። መልካም ቀን። አሜን ለሁላችን። እሺ እሺ ነኝ።